ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችን የሚቀርቡበት ሰዓት ላይ ደርሰናል። ከዜናዎቹ ጋር እናቲ ጌታቸው። ትናንት የሚኒስትሮች ምክር ቤት ያወጀው የአስቸኳይ ጊዜ አዋጅ ለስድስት ወራት እንደሚቆይ የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ አስታወቁ። የአስቸኳይ ጊዜ አዋጁም በ15 ቀናት ውስጥ ለሕዝብ ተወካዮች ምክር ቤት ቀርቦ እንደሚጸድቅ ተናግረዋል። ሚኒስትሩ የአስቸኳይ ጊዜ አዋጁን አስመልክቶ መግለጫ ሰጥተዋል። ነሞምሳ አድማሱ። የኢትዮጵያ መከላከያ ሚኒስትር አቶ ሲራጅ ፈርጌሳ ለሁለተኛ ጊዜ በታወጀው የአስቸኳይ ጊዜ አዋጅ አስመልክተው ጋዜጣዊ መግለጫ ሰጥተዋል። እንዲታወጅ ያስገደዱት ምክንያቶች ሲገልጹም በአንዳንድ ቦታዎች ህገ መንግስቱን የጣሱ ተግባራት መፈጸም፣ ዜጎች በነጻነት መንቀሳቀስ አለመቻላቸው፣ በርካታ የኢንቨስትመንት ተቋማት መውደም፣ ግጭቶች ከጊዜ ወደ ጊዜ የተባባሱ መምጣትና የመሳሰሉትን ጠቅሰዋል። አቶ ሲራጅ ፈርጌሳ እንደተናገሩት ገዢው ፓርቲ ለ17 ቀናት ባደረገው ውይይት ነበር በሀገሪቷ ለውጥ ካልታየ ለማወጅ የተስማማው። በነገራችን ላይ በዚህ ጉዳይ ላይ ገዢ ፓርቲውን ጭምር ውይይት ተካሂዷል። ለ17 ቀን በቆየው የመጀመሪያው ግምገማ ላይ ገምግሞ ለውጡ በ15 ቀን ውስጥ የማይመጣ ከሆነ ወደ አስቸኳይ ጊዜ መግባት አለብን ብሎ በሙሉ ድምፅ ወስኖ ነበር። የተለየው ህገ መንግስታዊ ስርዓቱን ለማስከበር ሲባል የአስቸኳይ ጊዜ አዋጁ በመላው ሀገሪቷ ተፈጻሚ ይሆናል ያሉት ሚኒስትሩም የሚወሰዱትን እርምጃዎች በዝርዝር አብራርተዋል። በአስቸኳይ ጊዜ የሚወሰዱ እርምጃዎች የአስቸኳይ ጊዜ ኮማንድ ፖስት ህገ መንግስቱንና ህገ መንግስታዊ ስርዓቱን ለማስከበር እና ከአደጋ ለመጠበቅ የህዝብና የዜጎችን ሰላምና ጸጥታ ለማስጠበቅ አስፈላጊ ነው ብሎ ሲያምን ማንኛውም ሁከት ብጥብጥና በህዝቦች መካከል መጠራጠርና መቃቃር የሚፈጥር ይፋዊ ሆነ የድብቅ ቅስቀሳ ማድረግን፣ ጽሁፍ ማዘጋጀትና ማተምና ማሰራጨትን፣ ትዕይንት ማሳየትን፣ በምልክት መግለጽን ወይም መልእክትን በማንኛውም ሌላ መንገድ ለህዝብ ይፋ ማድረግን ይከለክላል። ማንኛውም የመገናኛ ዘዴ እንዲዘጋ ወይም ደግሞ እንዲቋረጥ ሊያደርግ ይችላል። የህዝብና የዜጎች ሰላምና ጸጥታ ለማስጠበቅ ሲባል የአደባባይ ሰልፍ እና ሰልፍ ማድረግን፣ መደራጀት፣ በቡድን ሆኖ መንቀሳቀስ ይከለክላል። ዝርዝሩ በመመሪያ ይወጣል። በህገ መንግስቱና በህገ መንግስታዊ ስርዓቱ ላይ የሚቃጡ ወንጀሎችን የጠነሰሰ፣ የመራ፣ ያስተባበረ፣ የጣሰ ወይም ደግሞ በማንኛውም መንገድ በወንጀል ድርጊቱ የተሳተፈ ወይም ተሳትፏል ተብሎ የሚጠረጠረን ማንኛውም ሰው ያለ ፍርድ ቤት ትዕዛዝ በቁጥጥር ስር ያደርጋል። ተገቢውን ማጣራት በማድረግ በመደበኛው ህግ ተጠያቂ እንዲሆን ያደርጋል። ወንጀል የተፈጸመባቸው ወይም ደግሞ ሊፈጸምባቸው የሚችሉ እቃዎችን ለመያዝ ሲባል ማናቸውንም ቤት፣ ቦታ፣ መጓጓዣ ለመበርበርና እንዲሁም ማናቸውንም ሰው ለማስቆም፣ ማንነቱን ለመጠየቅ፣ ለመፈተሽ ይቻላል። በብርበራ ወይም በፍተሻ የተያዙ እቃዎችን በማስረጃነት ለፍርድ ቤት መቅረባቸው እንደተጠበቀ ሆኖ ተጣርቶ ለባለመብቱ ይመለሳል። የሰዓት እላፊ ተፈጻሚ የሚሆንበትን ሁኔታ ይወስናል። ለተወሰነ ጊዜ አንድን መንገድ፣ አገልግሎት መስጫ ተቋማት ለመዝጋት እንዲሁም ሰዎች ለጊዜው በተወሰነ ቦታ እንዲቆዩ፣ ወደ ተወሰነ አካባቢ እንዳይገቡ ወይም ደግሞ ከተወሰነ ቦታ እንዳይንቀሳቀሱ ይደረጋል። የተቋማትን የመሰረተ ልማቶችን ጥበቃ ሁኔታ ይወሰናል። የህዝብና የዜጎችን ሰላምና ጸጥታ ለማስጠበቅ ሲባል የጦር መሳሪያ፣ ስለት ወይም እሳት የሚያስነሱ ነገሮችን ይዞ መንቀሳቀስ የማይቻልባቸውን ቦታዎች ለይቶ ይወሰናል። በሰላም መደፍረስ ምክንያት የፈረሱ የተለያዩ የአስተዳደር እርከኖችን ከክልል እና ከአካባቢው ህብረተሰብ ጋር በመተባበር መልሶ እንዲቋቋሙ ያደርጋል። ብሔር ተኮር በሆኑ ወይም በሌሎች ግጭቶች ምክንያት የተፈናቀሉ ሰዎችን ከክልል መንግስታትና ከአካባቢው ህዝብ ጋር በመተባበር ወደ ቀድሞ መኖሪያ ሰፈራቸው ተመልሰው እንዲቋቋሙና ሰላማዊ ኑሯቸውን እንዲመሩ ድጋፍ ያደርጋል። ህዝብ የሚገለገልባቸው አገልግሎት ተቋማት፣ የንግድ ስራዎች ወይም የመንግስት ተቋማት ከሚሰጡት አገልግሎት እንዳይስተጓገሉ ተገቢው ጥበቃ ያደርጋል። ይህን ተላልፎ አገልግሎትን ያቋረጠ ማንኛውም ሰው በህግ ተጠያቂ ይሆናል። የመሰረታዊ ሸቀጦች እና አገልግሎቶች አቅርቦት የዝውውርና የስርጭት ደህንነት ያረጋግጣል። የትራንስፖርት ፍሰት ደህንነትን ይቆጣጠራል፣ ያረጋግጣል። በትምህርት ተቋማት የመማርና ማስተማር ሂደት
ከሚያወቁ ተግባራት የጸዳ እንዲሆኑ እንዲሁም መደበኛ ስራን የሚያስተዋግሉ እንከኖች እንዳይፈጠሩ ይሰራል። ህገ መንግስቱና ህገ መንግስታዊ ስርዓቱን ለማስከበር ካደጋ ለመጠበቅ የህዝብን ዜጎችን ሰላምና ጸጥታ ለማስጠበቅ ሌሎች አስፈላጊ የሆኑ ሁሉንም እርምጃዎች ይወስዳል። ይህም ለህዝብ ግልጽ እንዲሆን መመሪያው ከናፈጻጽም ይዘቱ በዝርዝር ይፋ ይደረጋልም ብለዋል። ያስቸኳይ ጊዜ አዋጅ ኮማንድ ፖስት ተቋቁሟል ያሉት አቶ ስራጅ ፈርጌሳ በሀገሪቷ ጠቅላይ ሚኒስትር እንደሚመራ ገልጸዋል። ያስቸኳይ ጊዜ ኮማንድ ፖስቱ የሚመራው በጠቅላይ ሚኒስትሩ ይሆናል። የሚኖሩ ተባላት ምክትል ጠቅላይ ሚኒስትሩ ይኖራል። የመከላከያ ሚኒስትሩ ኢታማዦር ሹሙ የብሔራዊ መረጃና ደህንነት አገልግሎት ጀነራል ዳይሬክተር እና የፌደራል ፖሊስ ኮሚሽን ጀነራል ኮሚሽነሩ እንደዚሁ አባል የሚሆኑበት የፌደራል ኮማንድ ፖስት በፌደራል ደረጃ በዋነኛነት ይህን ስራ የሚመሩ ይሆናሉ። ይህን ተያይዞ በተዋረድ የእዝ ኮማንድ ፖስቶች ይህ ኮማንድ ፖስት የማቋቋም ስልጣን አለው። ሰባት አባላት ያሉት የአስቸኳይ ጊዜ አዋጅ መርማሪ ቦርድ ይቋቋማልም ብለዋል። ይህም በምርመራ ሂደቱ ኢሰብአዊ እርምጃዎች የሚወሰዱ ከሆነ ለህግ የሚያቀርብ እንደሆነ ነው የተናገሩት። የምርመራ የክስና የፍርድ ሂደቶችም ያለምንም መጉላላት እንዲከናወኑም የተለዩ አካላት ኃላፊነት ተሰጥቷቸዋልም አሉ አቶ ስራጅ ፈርጌሳም። ሚኒስትሩ እንደገለጹት ከሆነ የአስቸኳይ ጊዜ አዋጁም ለስድስት ወራት የሚቆይ ሲሆን አስፈላጊ ሆኖ ከተገኘም ይራዘማል ብለዋል። ለቀጣይ ስድስት ወራት ተግባራዊ የሚሆንና የሚቆይ ነው የሚሆነው። በእርግጥ ይህ አዋጅ ቀጥሎ በ15 ቀን ውስጥ ጊዜ ውስጥ ለህዝብ ተወካዮች ምክር ቤት ቀርቦ መስረቅ አለበት። ከዛ በኋላ ለስድስት ወራት ስራ ላይ ይሆናል። የኦሮሚያ የግብርና ህብረት ስራ ማህበራት ፌዴሬሽን የአሰላ ብቅል ፋብሪካን በ1 ቢሊዮን 300 ሚሊዮን ብር ገዛ። አባተ ፈይሳን የዘገበው ፖሊስ አዶላ እንደሚከተሉ አዘጋጅቶታል። የኦሮሚያ ህብረት ስራ ማህበራት ፌዴሬሽን በክልሉ የሚገኙ አርሶ አደሮችን ዘመናዊ የግብርና ቴክኖሎጂዎችን በመጠቀም ከግብርና ወደ ኢንዱስትሪ የሚደረገውን ሽግግር የመደገፍ ስራ እየሰራ ይገኛል። በዚህም መሰረት የአርሲና ባሌ አርሶ አደሮች ለአሰላ ብቅል ፋብሪካ የገብስ ምርት በማቅረብ ብቻ ሳይሆን የፋብሪካው ባለቤቶች እንዲሆኑ፣ መንግስትም ያለ ጨረታ ፋብሪካውን እንዲሸጥላቸው በፌዴሬሽኑ አማካኝነት ሲጠይቁ ቆይተዋል። ነገር ግን መንግስት ጥያቄውን ውድቅ በማድረግ ዓለም አቀፍ ተወዳዳሪዎችን ጨምሮ ጨረታ አውጥቶ ነበር። ዞሮ ዞሮ ግን የአርሲና ባሌ አርሶ አደሮች በፌዴሬሽናቸው አማካኝነት ፋብሪካውን በ1.3 ቢሊዮን ብር የግላቸው አድርገውታል ይላሉ የኦሮሚያ ህብረት ስራ ማህበራት ማስፋፊያ ቢሮ ኃላፊ አቶ ዳኛቸው ሽፈራ። ወርሻ ብቅላ ሰላ ቆናን ቡልቶን ከራ ፌዴሬሽን ሳንቴን አከብተተን ጋፊን ገረገራ ጋፈተማቲ ቱሬ የአሰላን ብቅል ፋብሪካ ለመግዛት የአርሲና ባሌ አርሶ አደሮች በፌዴሬሽናቸው በኩል ሲጠይቁ ቆይተዋል። ለጥያቄያቸውን ተገቢ የሆነ መልስ አልተሰጠም ነበር። አርሶ አደሮቹ በፌዴሬሽናቸው በኩል ከዓለም አቀፍ ተወዳዳሪዎች ጋር ተወዳድረው ፋብሪካውን የግላቸው አድርገውታል። አርሶ አደሮቹም ከቀጣይ ዓመት ጀምሮ ያመረቱትን ገብስ መሸጥ ብቻ ሳይሆን ይበልጥ ተጠቃሚ ይሆናሉ ማለት ነው። አቶ ዳኛቸው አክለውም አርሶ አደሮቹ ዛሬ ብቅል ፋብሪካውን መግዛታቸው በቀላሉ የቢራ ፋብሪካ ለመገንባት እንደሚያስችላቸውም ይገልጻሉ። ፋብሪካው በ1.3 ቢሊዮን ብር ነው የተገዛው። በአርሲና ባሌ ውስጥ ብቻ ገብስ እያመረቱ የሚገኙ አርሶ አደሮቻችን ደግሞ 1.4 ሚሊዮን ይሆናሉ። ስለዚህ እያንዳንዱ አርሶ አደር 1000 ብር ቢያወጣ 1.4 ቢሊዮን ብር መሰብሰብ ይቻላል ማለት ነው። በኦሮሚያ ህብረት ስራ ማህበራት ፌዴሬሽን የፋይናንስ መምሪያና ሰው ሀብት አስተዳደር ኃላፊ አቶ ዳንኤል ቸርነት ፌዴሬሽኑ 50 ሚሊዮን ብር ወጪ በማድረግም በቀን 1000 ኩንታል የተመጣጠነ ምግብ ማምረት የሚችል ፋብሪካ እየገነባ እንደሚገኝ ገልጸው አሁን የተገዛው የአሰላ ብቅል ፋብሪካም የአርሶ አደሮችን ተጠቃሚነት ይጨምራል ይላሉ። ወርሻ ጉያቲ ኦምሻ ቆናን ቡላ ኬኛ ናኖ ረጅሩ ሳሳቤ 50 ሚሊዮን ብር የሚያክል ወጪ ፈሰስ ተደርጎ በቀን 1000 ኩንታል የተመጠነ ምግብ ማምረት የሚያስችል ፋብሪካ እየገነባን ነው። ግንባታውም 90% ላይ ደርሷል። የብቅል ፋብሪካው ግዥም የአርሶ አደሮችን ተጠቃሚነት ይበልጥ ይጨምራል። የመጠጥ ውሃ ተበክሏል በሚል በተለያዩ ማህበራዊ ሚዲያዎች የወጣው መረጃ ሐሰት መሆኑን የኦሮሚያ ውሃ ማዕድንና ኢነርጂ ቢሮ አስታወቀ። ሳምሶን አንተነ የሪፖርተራችን አባተ ፈይሳን ዘገባ እንደሚከተለው አዘጋጅቶታል። በተለያዩ ኦሮሚያ ከተሞች የተበከለ ውሃ የህብረተሰቡን ጤና እየጎዳ ነው በማለት በማህበራዊ ሚዲያዎች ላይ ሲሰራጭ ቆይቷል። የኦሮሚያ ውሃና ማዕድን ኢነርጂ ቢሮ ኃላፊ አቶ አሰፋ ኩምሳን ስለ ጉዳዩ አነጋግረናቸው ነበር። ጉዳዩን አጣርተናል፣ ሐሰተኛ ወሬም ነው ብለዋል። ሶሻል ሚዲያ አደዳረት ዋንት ግዱ ከነገዴፈም ኬሳዩ ከሌሳ ኤገሌ ኦሉላ ጉዳዳ ብሻን መጋሉታ ኦሮሚያ ባየ ኬሰቲ ሱማይ
ከትላንት ጀምሮ በተለያዩ የማህበራዊ ሚዲያዎች ላይ በኦሮሚያ በሚገኙ ከተሞች ውስጥ ውሃ ተበክሎ የህብረተሰቡን ጤና እየጎዳ ነው የሚል ወሬ ሲናፈስ ነበር። ይህንን ጉዳይ እንደሰማን በክልሉ ከሚገኙ አብዛኞቹ ከተሞችና ተላላክ ከተሞቻችን አመራሮች ጋር ተገናኝተናል። ከዚያ ያገኘነው ተጨባጭ መረጃም የተባለው ጉዳይ ሐሰት መሆኑን ነው። እንደ አዳማ፣ ጅማና ነቀምቴ ያሉ የክልሉ ትልልቅ ከተሞች የውሃ ጤናማነትን የሚፈትሹበት ላብራቶሪ አላቸው። በእነዚህ ከተሞች ውስጥም ምርምር ተደርጎ የመጠጥ ውሃ ንጹህ መሆኑን አረጋግጠናል። በሌሎች ከተሞችም ምንም አይነት ችግር እንደሌለ መረጃ ደርሶናልን ብለዋል። መጋሎታ ጉርጉዶ ኦሮሚያ ቀምኑኬሳ ቢሻን ተያይል ቢሻኒ ቡፈተ ተያይል ቢሻኒ ጉርጉዳ ወረቀባን አካ አዳማ ጅማ ነቀምቴን ፍራቹ ደንደኛ መጋሎኖት ኩን ተያይለ ላብራቶሪ መታሳኒ ቀብ በኦሮሚያ ውስጥ ከሚገኙ ከተሞች መካከል አዳማ፣ ጅማና ነቀምቴ ብንወስድ እነዚህ ከተሞች ራሳቸው ላብራቶሪ አላቸው። ውሃው ንጹህ መሆኑን አረጋግጠው ነው ለህብረተሰቡ የሚያሰራጩት። በቤትና ለመጠጥ አገልግሎት እንዲውል ያደርጋሉ። በመጀመሪያ ወሬው መናፈስ ጀመረው በጅማ ከተማ ላይ ነበር። ከነዚህ ከተሞች አመራሮች ጋር ተገናኝተን የውሃውን ጥራት እንዲያረጋግጡና ውጤቱንም እንዲያሳውቁን በጠየቅናቸው መሰረት ምላሽ ሰጥተውናል። የሰጡን ምላሽም ውሃው ምንም አይነት ችግር እንደሌለውና ንጹህ መሆኑን አረጋግጠውልናል። የራሳቸው ላብራቶሪ የሌላቸው ከተሞች እንኳን እንዲህ አይነት ስጋት ውስጥ እንዳይገቡ ላብራቶሪ ወዳላቸው ከተሞች ናሙናውን በመውሰድ እንዲያረጋግጡ አድርገናል። ለምሳሌ በነጆ ከተማ እንዲህ አይነት ችግር ተከስቷል ተብሎ እየተወራ ነበር። ወዲያው ናሙናውን ወደ ነቀምቴ ከተማ በመውሰድ ከሀገር ሽማግሌዎች ጋር ይዘው መጥተው በምርመራ ንጹህ መሆኑ ሊረጋገጥ ችሏል። ሌሎች ከተሞችም እንዲህ አይነት ችግር ሲያጋጥማቸው በአቅራቢያቸው ወደሚገኝ ከተማ በመሄድ እንዲያስመረምሩ መልእክት አስተላልፈናል። የኦሮሚያ ውሃና ማዕድን ኢነርጂ ቢሮ የባለሙያዎች ቡድን በመላክ እያጣራም ይገኛል። በማጣራት ሂደት ውስጥም የተገኘ ምንም አይነት ብክለት የለም። ቢሮ በአቅራቢያው ለሚገኙ ከተሞች ድጋፍ በማድረግ አጣርቷል። ለአብነትም ሰበታ ላይ የውሃ ብክለት ተከሰተ በተባለበት ጊዜ ቢሮ የባለሙያዎች ቡድን ወደ ስፍራው በመላክ የውሃ ጥራት ችግር እንደሌለ ለማረጋገጥ ችሏል። እንደ ዱከም ላሉ ከተሞችም ድጋፍ የተደረገ ሲሆን ዞኖችም ድጋፍ እንዲያደርጉ መልእክት እንደተላለፈላቸው ገልጿል። ዞኖችም ቱልኪትስ የሚባለውን የውሃ ጥራት ማረጋገጫ ስላላቸው የውሃ ጥራቱን በማረጋገጥ ህብረተሰቡን እንዲያረጋጉ ተደርጓል። በምስራቅ ሐረርጌ ዞን ቆቦና ጨለንቆ በተባሉ ከተሞች ውሃ ተበክሎ ህብረተሰቡ በአብዛኛው ታሞ ሆስፒታል ገብቷል የሚል ሐሰተኛ ወሬ ሲናፈስ የቆየ ቢሆንም ከዞኑ ጋር በመጣመር ጉዳዩን አጣርተን በውሃ ብክለት ምክንያት የታመመ ሰው እንደሌለ አረጋግጠናል። የውሃ ጥራትን የሚመረምሩ የባለሙያ ቡድኖችም በተጠናከረ ሁኔታ እንዲሰሩ ስለምናደርግ ህብረተሰቡም እንደ ከዚህ ቀደሙ ውሃን ለሚያስፈልጋቸው ጉዳዮች እንዲያውሉም ኃላፊው ጥሪያቸውን አስተላልፈዋል። ከውጭ ምንጮቻችን ያገኘነውን ዜና ስንመለከት የአሜሪካው የፌዴራል የምርመራ ቢሮ ኤፍቢአይ በፍሎሪዳ ትምህርት ቤት ውስጥ ለተከሰተው አደጋ ቀድሞ መረጃ ባለመስጠቱ እየተወቀሰ ነው። የፍሎሪዳ ግዛት አስተዳዳሪ ሪክ ስኮት የምርመራ ቢሮው ዳይሬክተር ስልጣናቸውን ማስረከብ አለባቸው ሲሉ፣ ጠቅላይ አቃቤ ሕጉ ደግሞ የምርመራው ቢሮ ለአደጋው መረጃ ቀድሞ ለምን እንዳልሰጠ ምርመራ እንዲደረግ ትዕዛዝ ሰጥቷል። በአደጋው ወዳጅ ዘመዶቻቸውን ያጡ ቤተሰቦችም በምርመራው ቢሮ ላይ ያላቸውን ቅሬታ ገልጿል። ፕሬዚዳንት ዶናልድ ትራምፕና ባለቤታቸው በአደጋው ተጎድተው በሆስፒታል የተኙትን ሰዎች ጎብኝተዋል። አደጋው እንዳይባባስ ርብርብ ያደረጉ አካላትንም አመስግነዋል። ባለፈው ረቡዕ በፍሎሪዳ በአንድ ትምህርት ቤት ውስጥ በደረሰው አደጋ የ17 ሰዎች ሕይወት ማለፉ ይታወሳል። እንደ ቢቢሲ ዘገባ ከኦቢኤን የዕለቱ የአማርኛ ዜናዎቻችን እነዚህን ይመስሉ ነበረ። መልካም ጊዜ።